የእናቱ ጉዳይ ነውና እናቱ ላይ ካንሰር ነበረባት በጣም ተሰቃያለች በጣም ትጨነቃለች ብዙ ሆስፒታል ሄዳለች ብዙ ዶክተሮችን አማክራለች ዋጋ የለሽም ከዚህ በኋላ ወደ ቤት ግቢ ተብላ ነበር የሚገርመው አንተ ጋር ገስታውስ መጣች አንተ ጸለይክላት ከዚህ በኋላ ካንሰር የለም ማልካት ሄዳ ስትመረመር ካንሰር የለብሽም ተባለች ጌታን ቆማቹ በልልታ በጭብጨባ መስግን ውስጥ ሃሌሉያ እነምለ እናት ታማኖ ምን በካንሰር በካንሰር ከዛ አክሞች ምን አሏት በቃ አንቺ ተስፋ ይላት ማሏት ወርድ በወርድ ከዚህ በርዋጋ ይለሽ ማሏት ዋጋ ይለሽ ማሏት ከዛ ምን አረጋቸው ከዛ እኔ መፈወሰው አለች ነብይ ሐዋርያው እስራኤል ጋር እጄ ነው እኔ መፈወሰው ያለበለዚያ እኔ ጥቅም የለኝም አለች ከዚህ በኋላ ከዛ አንተ ጋር ገስታውስ መጣች እኔ መፈወሰው በዚህ ነው አለች ላስት ኢየር ላይ ገባችና አንተ ጸለይክላት ከዛ በኋላ ፍሪ ናት ተባለች ጌታን አመስግኑ እስቲ እንደዚህ ሽጉጥ እንደዚህ መተኮስና አክሞች ዋጋ የለም ያለው ሰው እኮና ቲሞታን ያለው ሰው ከባድ ነው ከጥይት እንደመሳት ነው ኦሬዲ አንቺ ካንሰር ሁሉ ቦታ ደርሶ ከዚህ በኋላ ዋጋ የለሽም እና ምን እንደሆነ ሌላ ቦታ መጻፍ ያስፈልግም ወደ ቤትሽ ግቢ መጣች ተጸለየልን ተፈወሰች ነው ማለት ጌታ መልካም አይደለም ከፈርኩልኝ የሰራዊት ጌታ እግዚአብሔር ያለቀው ነገር ይከተላል አሜን ያለቀው ነገር አሜን ይከተላል አሜን እንኳን ደስ አለህ እንኳን አብሮልህ አንተ እንግዲህ እናት ብትሞት መቼም ብዙ ታዝናለና እንዳንተ በእናት በሽታ በአባት በሽታ ለሚሰቃዩ ሰዎች ምን መጥፈት ፈልጋለህ በተለያዩ ችግር ውስጥ እየተሰቃያያችሁ ላላችሁ መፍትሄ የተገኘለት መፍትሄ የሚያመጣ ሐዋርያው እስራኤል ስላለ መታችሁ እንድትገለገሉ በጌታ ፍቅር አሳስባችኋለሁ ደስ ያለው ለጌታ ክብር ጭብጨባ ለታ እና ታዲያ መበቀል ያስፈልግ መበቀል አስፈልግ እፈልጋለሁ ሲጀምር ድፍረት ነው አናን ማይነካ ዘራለ ማይነካ ሰዋለ ቀኝ ከፋርግና እኔ የሚሞት ዘር አይደለም በል እኔ የሚሞት ዘር አይደለም ሂር ትቀባለ አለች ሂር ትቀባለ ከመሰከርከ አለች ደስ ያለው ለጌታ ክብር ጭምጨባ አለታ አንተ ወዳታለ? አዎ በጣም እውነት ነው። አሁን ደስ ብሏል? አዎ ደስ ብሏል። እንኳን ደስ አለ። እና ተበርክክ። አባት እግዚአብሔር ሆይ ኢየሱስ ከዚህ በኋላ በኃይል ይነሳ። አሜን። ማቻታ ተቆራ ሲነ ቆስሏል ከፋርግ እስቲ እ ያውን ጠባሳ ነው የምታዩት ይችላል እ የቆዳ ካንሰር ሆኖባት የሚገርመው ደም ነው የሚወጣው ከዚህ መግል ነው ሁሉ የሚወጣው ደምና መግል የማያቋርጥ ለረጅም ጊዜ ዶክተሮች ዋጋ እንደሌላት ነግረዋታል አንተ ጋር መጣች ዘይት አደረክ ጸለይክላት ከዚህ በኋላ እ ካንሰር የሚነሳል እ ጠባሳም ቁስሉም ይጠፋል አልካት እግዚአብሔር ቃልን አክብሮ ሄዳ ስትመረመር ካንሰሩም የለም ይሄ ቁስሉ ተርቋል ቆማቹ ጌታ ነው ሰው ሁሉ በእግሩ ቆሞ ለጌታ ክብር ያምጣ በይዘገየም እኮ በርግጥ ይመጣ ሁሉንም ነገሬን አዲስ ያደርጋል እሱ በቀጠረው በራሱ ጊዜ በሱ ይለወጣል አዘን ትካዜ በይዘገየም እኮ በርግጥ ይመጣ ሁሉንም ነገሬን አዲስ ያደርጋል
እሱ በቀጠረው በራሱ ጊዜ በሱ ይገዛዛና ዘትካበ እኔ መጣሁት ከሱዳን ነው ዛሬ ሶስተኛ ቀን ነው እዚህ መግባቴ እሄ በሽታው ከጀመረ በኋላ ሐኪም ቤት ሲሄድ መድኃኒት ያመጣል ምንም ጥቅም የለም ወደ ካንሰር ይቀየራል የሚል ሐኪሞች ተናገሩ ሲናገር ሐዋርያ እግዚአብሔር ሰው እየጸለየ ነበር በስልክ ቁጥሩን ከቴሌቪዥን ወስጄ ወደ ሐዋርያ ደወልኩ እንደዚህ አይነት በሽታ ውስጥ ነው ያለሁት ልሞት ነው ሐኪሞችም ወደ ካንሰር ይቀየራል ብሎ አሉ ብዬ ሲናገር ጸለልን ስጸል አሁን ትድናለሽ ቅርብ ጊዜም ወደ አገርሽን ትገባለሽ ቤተሰብሽም ትወርሻለሽ ትቀባለሽ እዚህ ብለዋል አሁን ድኜ ወደ ሀገሬ መጥቼ ወደ ከሱዳን መጥቼ ወደ ቤተሰቦቼም አልገባሁም እዚህ ጋር ሳልመሰክር ወደ ቤቴ ቤተሰቦቼ አልሄድም ዛሬ 13 ዓመት ነው ቤተሰቦቼን የተወኩት አላያቸውም እስካሁን አልሄድኩም እዚህ መጥቼ መስክሬ ተቀብቼ ቤተሰቦቼን ወርሳለሁ ጦንቆላ ቤትና ወደ ኦርቶዶክስ ነው ቤተሰቦቼ ሁሉ ያለብ ዘር ማንዘር ነው በጣም ከባድ ነው አሉት ይሄንን ወርሳለሁ እዚህ መጥቼ ተቀብቼ ሄዳለሁ ብዬ መስክሬ ሄዳለሁ ብዬ ነው እዚህ ጋር የቆምኩት ጌታና መስግነውላ ለካ ጌታ በስልክም ይሰራል ባካሊ ምሰራ ከዚ ሱዳን ምሰራ ምሰራ ተመርከከ አሁን ዝም ብያ ለቀላቀ ነው የምትለው እንደዛ ያለሽ ተቀብቼ ነው የሚሄደው ቤተሰቦቼ ጠንቋዮች ናቸው መበቀል ፈልጋለሁ 13 አመት ሙሉ አላይ ሰንታመት 13 አመት ሙሉ አባቴ ሞቷል አይደለም አባቴ ሞቷል አንቺ ምታቂው እናንተ ያለሽ ነው ምታቂው አይደለም አዎ ግን እናትሽ ስሟንጭ መረሰሻል ስለ እናትሽና ስለ አራት ወንድሞች ማውት ፈልጋለሽ አዎ አንቺ ስንት ወንድም አለሽ አራት ወንድም አራት ናቸው አዎ በዚህ እጄ ሞተ ይነሳ ጸጋ ይሰጥሽ እና ትበቀያለሽ አሜን መላ ፋሚሊ ትወርሻለሽ አሜን ደስ ያለው ጌታን በእልልታ በጭብጨባ ይባርክ